እነዚህ ሶስት ተሽከርካሪዎች ናቸው ኤሌክትሪክ ናቸው አዲስ ነገር ያመጡትኛ የመጀመሪያው ሀገር ውስጥ እነዚህ ሰፕላይ በማድረግና ማኑፋክቸር በማድረግ ነው ጀመርነው ቶታሊ ሙሉ ለሙሉ እንደምታዩት ሶስት ተሽከርካሪ ሆኖ ኤሌክትሪክ በመሆናቸው ብዙ የተለያየ አዲስ ፊቸሮች አላቸው ዲጂታል ዲስፕሌይ አለን የኋላ ሪቪው ካሜራ ዲስፕሌይ አለን እና ሙሉ ለሙሉ የፓርትና የቴክኒክና ሙያ ሰዎች ብቃት አላቸው እዚሁ ሀገር በመገጣጠም አልፎ ያንዳንዱ ስፔር ፓርትን እናቀርባለን ሙሉ ለሙሉ ከፍሪም በስተቀር ያንዳንዱ እንደምታዩት ነገር እዚህ እኛ ነን እንደምንገጣጥመው ኤሌክትሪካል ሲስተሙን እኛ ነን እንደምንገጣጥመው ያንዳንዱ ፓርት ተበታትኖ መጥቶ እኛ ነን እዚህ አሰምብሊ የምናረጋው አሰምብሊ ፕላንት አለን በዚህም አልፎ ሰዎች አሰልጥነናል በቴክኒክና ሙያዎቹ ስለዚህ ያው ለሰው ብዙ ስራና በቃትና ስልጠና ሰጥተናል ስለዚህ በሚያስፈልገው አይነት ነገር ላይ ያው በቂ ስፔር ፓርትና በቂ ጥናት አለን ስለዚህ ማንኛውም ችግር ቢያጋጥመው እኛ ሰርቪስ አድርገን ሪፔር ማድረግ እንችላለን አሁን ለጊዜው ሳምፕል ራን እየሰራ ነው 50 አምርተናል እነዚህ 50ዎቹን እንደ ሳምፕልና እንደ ማሳያ እየተጠቀምናቸው ናቸው ከዚህም በስተቀር በማንኛውም ኦርደር ማንኛውም ያህል ተዘመ ማለት አቀማለን ዋጋቸው በጣም ተመጣጣኝ የሆነ ዋጋዎች ናቸው እኛም አሰምብሊ ፕላንት ስለሆነን ቀጥታ አሁን እኛ ሪጂናል አከፋፋዮች ነው የምንፈልገው እነዚህ ክላሪ አከፋፋዮች ነው እነዚህን ሰፕላይ እናረጋቸው ገላችን ሰው መጠቃቀም ጥቅም ያለው ያው ሀገራችን ምርት በመጨመር አንጻርና ለሀገራችን ሰው ስራና ብዙ ወቃት በመጨመር ይልቅ እነዚህ ለዋናው ነገር ለአሽከርካሪዎቹ ወጪ ቀንሳል የነዳጅ ወጪ የነዳጅ ሰልፈን በመቀነስ እና ያው ወጪ የሚያወጡበት በነዳጅን እሱ ሴቭ አድርጎ ለራሳቸው ህይወትና ብልጽግና ይጠቅሙታል በዛም ተጨማሪ ለሀገራችን ሰው ብዙ ስራ መከቻ መንገድ ነው የሚሆነው በዛም አልፎ ለሀገራችን ኢኮፍሬንድሊ በሚባለው እንቅስቃሴ ላይ ትልቅ ተጽዕኖ በሚያደርግ ነገር ነው ከድምጽ ከጭስ እና ከተለያየ አይነት ብክለቶች ለማዳን ነው የሚጠቅመው ያው ዋናው ችግሩ መጀመሪያ ሰው ማሰልጠንና ሙያው ነው አዲስ ነገር አገራችን ሲመጣ ቴክኒክና ሙያ ላይ ያልሰለጠኑ ሰዎች ይኖራሉ እነዚህ ሰዎችን ፈልገን በማሰልጠን ትሬኒንግ ኮርስ በመስጠት እንዴት እንደሚገጣጠሙ ኤሌክትሪካል ሲስተሞቹን ለማሳየት ራሱ ትንሽ ያጋጠመን ችግር ቢኖር እሱን ፓርት ላይ ነበረ ግን እሱም አሁን በቂ ስልጠናና ብቃት ያላቸው ሰዎች ስላገኘን እሱን አሰልጥነን ጨርሰናል ለወደፊት ፕላናችን ያው ኢኮፍሬንድሊ በሚለው ኢኒሼቲቭ እና አሁን ሁሉም ነገር በኤሌክትሪክ መስራት ስላለበት እንደ መኪና ሶስት እግር ተሽከርካሪዎች እና እንደቀረው አሁን ቻርጂንግ ስቴሽኖችን እናቀርብ ነው ፋስት ቻርጂንግ ስቴሽን አገራችን ውስጥ የለም የመጀመሪያው ፋስት ቻርጂንግ ስቴሽን ለማግጠም እየተዘጋጀን ነው ያለ ነው ያው እኛ ዋናው ሞቲቬሽን የሰጠንና ዋናው እንቅስቃሴ የሰጠን አባታችን ነው በሱም አንጻር አይተን የተለያየ ብዙ ሀገር ውጭ ሀገር ለመሄድ አጋጣሚዎች ነበረን እና ሀገራችን ላይ ያሉ ጉዳቶች እያየን እሱን ለማሟላት እየሞከረን ነው ስለዚህ የኢትዮጵያ ሰው አጋጣሚ ቢኖረው ከውጭ ሀገር እያየን ምን አለጋችን ይጎለናል ምን ወደፊት ይወስደናል የሚለውን ነገር አይተን ሁሉም ነገር ከውጭ ሀገር ኢምፖርት ከብናደርግ ሀገራችን ውስጥ ማኑፋክቸር ከማድረግ በቂ በላይ አቅም አለ ዋናው መክረው ነገር ቢኖር ለሀገራችን ወጣቶች ለወደፊት ስራ ላይ አንጻር ላይ ለሚያዩት ነገር የኋላ የተሰራውን ነገር ማይተቱ ወደ ፊቸር ምን እንደሚመጣ ቢያዩ ሞር ብልጽግና የሚያመጣ ይመስለኛል ከዚህ በፊት ሰው የሰራሽ ስራ መልሶ ከመስራት ይልቅ አዲስ ስራ ወደፊት አይቶ ማሰብ ነው